ስሜ ሀብትልኝ ይባላለሁ። በመንዝጌራ ማል ሜዳ አመልድ አደጋ የመበገር የኑሮ ማሻሻያ ፕሮጀክት የ07 ቤቤስ አመቻች ነው። ዳዊት በጎች አገዛዝ ላይ ለድል የሚሆን በጎችን አገዛዝ ላይ ጥሩ አገዛዝ ስለገዛ ይሄን ተሞክሮ ለሌላ አርሶ አደር እንድናሳየው ተሞክሮ እንድታሳየን ነበር የመጣነው። ፍቃደኛ ነ የድል በጎችን ለመግዛት ተሞክሮ አለኝ። እነኚህን ደግሞ ሁኔታዎችን ለሌላ አርሶ አደሮች ለመናገር ፍቃደኛ ነኝ። የገዛቸው በጎች ላይ መስፈርታቸው ምን ምን ያሟልተ ነው ለድልብ የሚሆኑ በጎች ይሆናሉ ብለ የገዛባቸው መስፈርቶች በተግባር አሳየን። መጀመሪያ በጎችን ስንመርጥ ማየት ያለብን እድሜ ነው። በጎችን ከሁለት አመት እስከ አራት አመት መሆን አለባቸው እድሜያቸው፣ ወይንም ደግሞ ከሁለት ሸረፍ እስከ አራት ሸረፍ ድረስ። ለምሳሌ ይሄ ሁለት ሸረፍ ነው። ሁለተኛ ክብደት ነው። ክብደት ያው ክብደታቸው መግለጽ እንኳን ባንችል ከ20 ኪሎ ነው የሚለው በጣም ያልወፈረ እና ደግሞ ብዙም ያልከሳ መሆን አለበት። ሶስተኛ አቋም ነው። ሽንጡ ሰፋ ሰፋ ማለት አለበት እና እግሮቹ ረዘም ረዘም ማለት አለበት። አጥንቶቹ ሰፋፊ የሆኑና እግሮቹ በትክክል መቆሙ ማረጋገጥ። አራተኛ ስለ ጾታ ነው። ጾታ ደግሞ ወንድ መሆን አለበት። ነገር ግን ሴት አይደልብም ማለት ሳይሆን ወንዶች ቶሎ ደልበው ለግብይ ስለሚቀርቡ ነው። ዳዊት ብዙ ነገር ነገርከን፣ ከሁሉም ነገር ያስረዳን በጣም ጥሩ ነው። አሁን እስከ ጤናቸውን ስላልነገርከን ጤናቸው እንዴት ነው? ጤንነታቸውን እንዴት አያቸው? ከገበያ ላይ እንዴት መረጥካቸው? ከጤና አኳያ ያው ጤንነታቸው የተሟላ መሆናቸውን ለማረጋገጥ እዚህ ጋር መያዝ አለብን። ከዛ ጤነኛማ ከሆነ ደህና ይሆናል። ጤናማ ካልሆነ የመውደቅ ባህሪ አለው ማለት ነው። እኔ ከገበያ ላይ ስመርጥ እነኝህን በጎች ስገዛ ጤናማ የሆነ ማረጋገጫ ማድረግ አለብን። አንደኛ ንፍጡን እዚህ ጋር የሌለበት፣ ሁለተኛ ደግሞ ከዚህ በኩል ቅዘን አለመኖሩ ማረጋገጥ አለብኝ። መሽገር መኖር አለመኖሩ እንደዚህ አገለባብጠን ማየት አለብን። የውጭ ጥገኛ መሆኑን ማጀር አለመኖርም በደንብ አድርገን አገለብጠን ማየት አለብን። ከዛ መቀጠል ደግሞ እዚህ ጋር ቅዘን እንትን ማለቱን ማየት አለብን። መጀመሪያ ወደ ቤት ከመግባታቸው በፊት ወይንም ድርብ ከመጀመራቸው በፊት ጤናማነታቸውን ለማረጋገጥ የውጭ ጥገኛና የውስጥ ጥገኛ ክትባት እናስከትባቸዋለን። ከዛም በላይ ወደ ድርብ ስራ እንጀምራለን ማለት ነው። ሌሎች አርሶ አደሮች ሲሚገዙ ዝም ብለው ስለሚገዙ እንደዚህ በመስፈርት እንትን ብለው አይገዙም እና አንተን በማድረግ ምን ጥቅም አገኘ? በጎችን ስንመርጥ ለድልብ የሚሆኑችን መርጠናል። ከዚያ በመቀጠል
ያው ጤናማ እንደሆኑ ያው ገልጸናል። ስለዚህ እነኝህን ለድርብ ስለማያስቸግሩን ቶሎም ያው አመታቸውንም ቀናቸውንም ሁኔታውን ስላረጋገጥን ለድርብ ቶሎ ይደልቡልናል። ለሽያጭም ደግሞ ቶሎ የመሸጥ ባህሪ ያላቸው ለምን ሲባል በጎቹ ቶሎ ጤናማ የሆኑትን ስላረጋገጠን። ከዛ በተጨማሪ በጎቹን በሶስት ወር ውስጥ ደልበው ወደ ሽያጭ እንዲሄዱ አስችሎኛል። ዳይስ ስላደረክልን ገለጻ በኔና ፕሮጀክቱን በጣም እናመሰግናለን። ሞዴል አርሶ አደራችን ዳዊት በላይሁን ያያችሁት የበግ ተሞክሮ ብዙ ጊዜ እንትና ያደረግነው እንትና አመራረጥ ላይ ነው። አመራረጥ ላይ ሲመርጥ መጀመሪያ ከሁለት አመት እስከ አራት አመት በሆኑ ደረጃ ውስጥ የሚመረጠው ከሁለት ሸረፍ እስከ አራት ሸረፍ የሆኑ በጎችን መርጧል። ሁለተኛ የመምረጫ መስፈርቱ አቋም ነው። አቋሙ ደግሞ ጎኑ ሽንጡ ሰፋፊ፣ አጥንቱ ሰፋፊና እግሩ ረጅም መሆን አለበት። ሶስተኛ የምንመርጠው ደግሞ ክብደቱ ነው። ክብደቱ ከ20 ኪሎ ግራም ያልበለጠ ወይም በጣም ያልወፈረ ወይም ያልከሳ መካከለኛ የሆነ መሆን አለበት። አራተኛ መስፈርታችን ጾታ ነው። ጾታቸው ደግሞ ወንድ ቢሆን ይመረጣል። ከሴቶቹ ይልቅ ወንዶቹ ለመደለብ ቶሎ ስለሚደልቡልን። አምስተኛ የመምረጫ መስፈርታችን ጤና ነው። ጤና ስንል አንደኛ እንትኑ አፍንጫው ከኋላ ከቂጡ አካባቢ ቅዘን የሌለበት ፈሳሽ ነገር የሌለው መሆን አለበት። ከላይ ደግሞ ሰውነቱ ላይ መዥገር ከላይ ቆዳቸው ላይ መዥገር የሌለባቸው መሆናቸው ማረጋገጥ አለብን። መዥገር ከሌለባቸው ሰውነታቸው አይከሳም፣ ይወፍራሉ። መዥገር ግን ካለባቸው ሰውነታቸውን እየመጠጣቸው ስለሚሄድ እየከሱ ይሄዱብናል። በተጨማሪ ደግሞ ንቁና ቀልጣፋ መሆን አለባቸው። ብዙ ጊዜ በግ ስንገዛ ቀለማቸው ጥቁር ባይሆን ይመረጣል። ምክንያቱም ጥቁር በጎችን ብዙ ጊዜ ላይንም ቢሆን ስለማይገቡላቸው ነጫጭ በጎች ወይም ሌላ ከር ሌላ መልክ ያላቸው በጎች ቢሆኑ ተመራጭ ናቸው። በወረዳችንም ሆነ ከወረዳችን ውጭ ላላችሁ አርሶ አደሮች ይህ የበግ አመራረጥ ሞዴል አርሶ አደራችን ዳዊት በላይሁንን በመመልከት ትክክለኛ የበግ አመራረጥ ስላሳየ የእሱ መስፈርቶች በማሟላት መምረጥ አለብን እና ይህን ደግሞ እንደምተገብሩ ተስፋ አደርጋለሁ። ስራ ዳመታችሁ ያምራ